ፈጣሪን የሚፈራ አገሩን የሚወድ ጠላት ሲመጣ አማራ ለኦሮሞ ቢሞት ኦሮሞም እንደዛ ትግራይ ለአፋር ቢሞት አፋርም እንደዛ። አግብተሃል? አላገባሁም። ልጅስ አለ? የለኝም። አንድ ችግር አንድ መፍትሄ። ወደ ቀጣይ ዙር ያለፈው ቤት የምፈልጉ እስቲ እጃችሁን አውጡ። ዋው መኪና የምፈልጉ። በጣም የሚገርም ነገር ነው የምነግራችሁ። ስለ አንቺ አዲስ የቁጠባ ሂሳብ በሀገር ውስጥም በባህር ማዶ ላላችሁ እህቶቻችን በሙሉ እናት ባንክ አዘጋጅቶላችኋል። እናት ባንክ ማን እንደላት ልጆቼን እወዳቸዋለሁ። እምለፋው እምደክመው ለነሱ ነው። ውድ ትምህርት ቤት አስተምራቸዋለሁ። ውድ ልብስ ይለብሳሉ። የጠየቁኝን ከማድረግ ወደ ኋላ ብዬ አላውቅም። እኔና እናታቸው መካከል ያለው ግንኙነት እጅግ ያስጨንቃቸዋል። ከምነግራቸው እና ከምመክራቸው ይልቅ ስሜታዊ ሆኜ ቤት ውስጥ የማደርገውና የምናገረውን ነው የሚያዩት። እና ለልጆቼ ከዚህ የተሻለ እንዴት ጥሩ አባት ልሆን እንደምችል እስኪ አሳምኑኝ። እሸቱ ለሁሉም ተመቺ፣ እሸቱ ለትንሹም ለትልቁም፣ እሸቱ ለሙሪም። ወይኔ አማርኛ ጠፋ። አለሙሪም ጠራፍ ጠራፍ የዳዊት ድሪም ተማሪዎች ጠራፍ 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 ጣዲቶ ማካቶ ጋልዲስ ጎፊ ጣዲቶ ቃላተ ፉርዶታ ጣዲቶ ናምነ ብር ቀቡ ጣዲቶ እድዱገታ ጣዲቶ ናምነ ብር ቀምኔ ጣዲቶ ኮባዱ ዱቦታ። አንድ ማስረጃ ላሳይ። የዛሬ 10 ዓመት 10 ወር የአሁኑ ታሪክ አጋጥሞኝ ጻፍኩት ፌስቡክ ላይ። ይሄው እኔ ባሻይና 25 ሴቶች ይላል። ምን አለ 37 ላይክ 34 ኮሜንት 8 ሼር ሞራል። ካዛንቺስ ታክሲ ተራ ውስጥ እያለው ገና ታሪክ አንድ ቆንጅዬ ሂት ላይ እኔ ባሻይና 25 ሴቶች የሚል መጽሐፍ አይቼ በጣም ድንግጥ አልኩት። ወደ ጆሮዋ ጠጋ ብዬ ይህ መጽሐፍ አንብቤ ያቃጠልኩት አልኩት። ከትንሽ ደቂቃ በኋላ ለምን ሻይ እየጠጣን እናወራ ማለት ነው። ሻይ ቤት እስከሚደርስ ለመጽሐፉ ላካፍል። እኔ የምለው ጸሐፊው ነው። ባሻዬ የሱ ብልት ነው። 25 ሴቶች ከሱ ጋር የተኙ የእህቶቻችን ብዛት ነው። መጨረሻ መጽሐፉ ላይ ሁሉም ከንቱ ነው እንደኔ አትሁኑ ይላል። ያቃጠልኩት በዙሪያዬ ልጆች ስላሉ ነው። ወይኔ ሳልጨርሼ ቤት ደረሰኝ እኮ ተቀመጠ። እንታወቃልኩትና ስለ ራሴ ግልጽ አድርጌ ነገርኳት። እሷም በመልክ አይመስልም እንጂ የ3 ልጆች እናት ነኝ፣ ሁሌ ትዳሬን አጣለሁ ብዬ ይጨነቃለሁ አለች። ለምን አልኩት። መጽሐፉን እያሳየችኝ ከ25 አንዷ ነኝ አለችኝ። ለፈጣሪ ክብሩ ይስፋና እኔን እንደ ዕቃ ተጠቅሞ መፍትሄውን ሰጥቻት ትዳሯን አክማ ፈወሰች። ያንተ ጥፋት ደግሞ በእርግጥ ይህ ባይሆንም ግንኙነታችሁ ያላለና ስሜታዊ የሚያደርግ አንድ ነገር እንዳለ ይሰማኛል። ባለ ታሪኳ እንደ ሪፈረንስ ተጠቅሜ መፍትሄውን እሰጣለሁ። ራስን ለመቀየር ተዘጋጅ። አጥፍቻለሁ የምትሉ ጽፍት አድርግና አቃጥል። ወዳጄ ቆራጡን መልካም ሀሳብ የሚወድ የሚተገብር ኃይል ያለው አንተ ውስጥ አለው። መሆን የምትፈልግ በአዎንታዊ ጻፍበት። ምክንያቱም አንተ የምትሆነው የምታስበውና የምትሰማኝ ነው። መካሪ አባት ነኝ በልና በዚህ ፎርም እያሰብክና በስሜት ጠዋትና ማታ ደጋግምበት። ወዳጄ ተጠንቀቅ። ጀግና መሆን አሁን ነው። ያቃጠልኩ ሀሳብ በእልህ አንተን ያስቸግራሉ። ምክንያቱም ቦታችሁ እየተዘረፉ ነው። ወደ አእምሮ በመጡ ቁጥር ወደ አዎንታዊ ቀይርበት። ለምሳሌ ባለቤትህ ታማኝ አይደለችም ካለ ውዷ ባለቤቴ የቤት ራስ አግልለት በል።
የምትፈልግ ነገር እንዴት እንደሚከናወን መንገዱን አታውቅም። መከናወን ይጀምራል። ታንኪዩ። ስለ ዘፈኑ ሳስብ ብዙ አላዳመጥኩም ነበር። ንግግሮች የሚደረጉት ለሶስት ዓላማ ነው። አንደኛው ለእውቀት ነው። ላይክ ሰዎች እውቀት ከሌላቸው ታስተምራቸዋለህ ወይ ያነባሉ ወይ ይሰማሉ፣ የእውቀት ጋፓቸውን ይሞላሉ። እውቀት ያለው ሰው ደግሞ አንዳንድ ጊዜ ኤክስፒሪየንስ ሊጎለው ይችላል። ሶ ፕራክቲስ እንዲያደርግ እንዲለማመድ ታደርገዋለህ። ሶስተኛው ክፍተት ግን ሞቲቬሽን ነው። አውቀዋለሁ፣ ልምዱ አለኝ ግን አላደርገውም የምትልበት ጊዜ አለ አንዳንዴ። ሶ እንዲያደርገው የሆነ ኢነርጂ የምትሰጠው በኢንፎርሜሽን ከዛ በፕሪንሲፕል ከዛ በራስህ ሐሳብ አስደግፈህ ነው። ሶ እሱ ጎልሃል። እኔ የገባበት መንገድ በጣም ጥሩ ነው፣ ያወራበት መንገድ በጣም ጥሩ ነው፣ ግን ኮንቴክስቱን ኮምፕሊትሊ ሚስ አድርገዋል። ስለዚህ አላሳመንከኝም። በዚህ አቀራረብ ያ ሐሳብ ቢቀርብ ኖሮ ምን ሊሆን እንደሚችል እያሰብኩ ነው። እኔ ለውሳኔ አላነሳሳኝም። ልጅ አስተዳደግ ላይ እየተፈተንኩ ነው ያለው ሰውዬ ያ አባት የታረከው። ከዛ ውጭ ከአርስቱ ውጭ ግን በጣም የሚገርም የማነቃቂያ ንግግር ነው ያደረከው። እኛንም አዳራሹንም ድብልቅ ነው ያደረከው። ነጥብ ደምረን በኋላ እንነግራለን። መጽሐፍ ለመግዛት ፈልጌ ኖክ ማዲያ በገባ ምን የማገኝ ይመስላችኋል ብዬ በጠይቃችሁ ሁላችሁም በአንድ ድምጽ የሄድክበት ቦታ ትክክል አይደለም ትሉኛላችሁ። እኔንም ጨምሮ የአብዛኞቻችን ችግር ይሄ ይመስለኛል። የምንፈልገው ነገር ሌላ፣ የምናደርገውና የምንሄድበት ነገር ሌላ ሲሆን ውጤቱም የዛን ያህል ሌላ ይሆናል ማለት። ሁላችንም መልካም ትዳር መያዝ፣ መልካም ስነ ምግባር ያላቸው ልጆች ማሳደግና መልካም ቤተሰብ መመስረት እንፈልጋለን። ታዲያ ስንቶቻችንን ለዚህ መልካም ቤተሰብ ትክክለኛውን ነገር እያደረግን ያለን? ልጆች የቤተሰቦቻቸው ነጸብራቅ ናቸው ይባላል። ሕፃናት ደግሞ በአይናቸው ነው የሚሰሙት። ልክ እንደዚህ ነጭ ወረቀት ላይ እንደምንጽፈው ሁሉ ወላጆች የምታደርጉት እያንዳንዱ ነገር የልጆቻችሁን የነገ ህይወት የማስተካከልም ብሎም የማበላሸት አቅም አለው። ሁለት ሕፃናቶች እቃቃ እየተጫወቱ ነው። አንደኛው እንደ ባል፣ አንደኛዋ ደግሞ እንደ ሚስት ሆና ነው የምትጫወተው። በጨዋታቸው መሃል የመኝታ ሰዓት ሲደርስ ወንዱ ልጅ ሴቷን በገመድ ይገርፋታል። ልጆቹ ካደጉ በኋላ ስለ ልጅነታቸው ሲያወሩ ለምን በገመድ እንደሚገርፋ ስትጠይቀው ወንዱ ልጅ ምን አለ? ሁሉ ቀን ማታ ማታ አባዬ እማዬን በቀበቶ ይገርፋት ነበራል። አስባችሁታል ምን ያህል የልጆቻችን አእምሮ ላይ ተጽዕኖ እንደሚያሳድር? ታዲያ ለዚህ ሁሉ መፍትሄ የሚሆነው ከኔ ምን ይጠበቃል የሚለውን ጥያቄ መመለስ ይቻላል። ችግሮች በሚያጋጥሙበት ሰዓት በመረጋጋትና ከስሜታዊነት በመውጣት ከልጆቻችሁ ርቃችሁ ለብቻችሁ ቁጭ ብላችሁ ችግሮቻችሁን በመነጋገር መፍታት ስትችሉ፣ ለሚስቶቻችሁ መልካም ባል መሆን ስትችሉ፣ ለልጆቻችሁ መልካም አርአያ የሚሆን አባት መሆን ስትችሉ፣ ለልጆቻችሁ እናት የሆነች እናት መሆን ስትችሉ ሁሉ ነገር ይቀየራል። እኔ ስቀየር ሚስቴ ትቀየራለች። ሚስቴ ስትቀየር ደግሞ ልጆቼና ቤተሰቤ ይቀየራል። ቤተሰቤ ሲቀየር ደግሞ ሀገርና ዓለም ይቀየራል ማለት ነው። ምክንያቱም ቤተሰብ ማለት ሀገር ነውና። ስላዳመጣችሁኝ ከልብ አመሰግናለሁ። አግብተሃል? አላገባም። ዋው! ልጅስ አለ? የለኝም። ይለያያል ማግባትና መውለድ። ጥሩ አባት ይወጣሃል ብዬ ስላሰብኩ፣ ጥሩ ባል ትሆናለህ ብዬ ስላሰብኩ ያላገባችሁ። ዋው! እኔ በጣም ነው የተመቸኝ። በተለይ ሞራል ስለ የገባህበት መንገድ ታግላይን በንግግርህ ችግሩን አሳየኸን። ከዛ ደግሞ ወደ መፍትሄውን መጥተህ መፍትሄውን ነገርከን። በጣም ወድጄዋለሁ። ደስ ያለኝ ነገር ሰዓቱን ሳይ አንድ ደቂቃ ከ59 ሻርፕ ይላልና የገባህበትም ሹልክ ብለህ ገባ፣ ሹልክ ብለህ ወጣና በጣም ተመችቶኛል። አሳምነኸኛል። ከበጣም ምርጥ እጅግ በጣም ምርጥ አጨራረስ ማድረግ ይቻል ነበር። አሁን መጨረሻው ላይ በተከተልነው መልኩ ሽርፍ ብሎ ነው ያለቀው። እንደ ተከተልነው ግራፉ ከፍ ብሎ ደግሞ ልባችንን አንድ ሁለት የሆነ ነገር ብታረግበት እጅግ በጣም ምርጥ ይሆናል። ግን እስካሁን በተናገርከው ንግግር ውስጥ እኔ ያንን አባት ሆኜ ለለውጥ ያነሳሳኛል። ቴንክ ዩ። ነጥብ ሰጥተናል፣ በኋላ እንነግራለን። የላቀ ፍጥነት፣ ጊዜና ቦታን ለሚረታ አብሮነት
እናት ባንክ ማን እንደ እናት። ትለያላችሁ። እስካሁን የተወራው ነገር የሰውየው ችግር ብዙ አይመስልም። ችግሩ ግን አንድ ነው። የትዳር አጋራችን የኛ ጥላ ነው። ቤተሰባችን ደግሞ በረከቶቻችን ናቸው። የሚገርማችሁ ነገር ልጆች ስታሳድጉ በውድ ገንዘብ የገዛችሁላቸው ልብሶች ጉዳያችሁ አይደለም። አንዱንም ሲያድጉ ትዝ አይላቸውም። ውድ ጊዜያችሁን አሳልፋችሁ ከሰጣችሁ የዛን ጊዜ እናንተ የምትኖሩትን እያዩ ያንን ተቀብለው እንደ ብሉፕሪንት መመሪያ አድርገውት ይሄዳሉ። አንድ ችግር አንድ መፍትሄ። ችግሩ የትላንትና ማንነታችን ሲሆን መፍትሄው ደግሞ አዲሱ ማንነታችን ይሆናል ማለት ነው። ይኸውላችሁ ሐሳብ አይደለም፣ ሐሳብ ወደ ስሜት መውረድ መቻል አለበት። ሐሳብ ኃይል የለውም፣ ስሜት ግን 5000 እጥፍ ኃይል አለው። የሁላችሁም ማንነት የሚለወጠው እናንተ ስለውጡ ነው። ችግሩ አንድ ነው፣ መፍትሄውም አንድ ነው። ችግሩ እኔ ነኝ፣ መፍትሄው እኔ ነኝ። አመሰግናለሁ። ትንሽ መሃል ላይ ያው ያስደነግጥከን ነበር። ስለዚህ ምናምን እያልክ እየጮክ ስለነበር እሱ ደግሞ ጥሩ ነው። መሃል ላይ ፈዘዘ የተኛ ካለ ደግሞ ያነቃል። ለልጆች ጊዜ መስጠት መፍትሄ አይደለም። በጊዜ ውስጥ ምን እያደረክ ነው የምትሰጠው? አሁን አንተ እንደ ቀልድ ያወራውን ነገር ሰውየው ጊዜ ይሰጣል፣ ግን ጫት እየቃመ ነው ጊዜ የሚሰጠው። በግልጽ እንደዚህ አይነት ኬዝ መጥቶ አንድ ሰው ሲያማክር በትክክል ለዛ ሰውዬ ምንድነው የሚሰጡት የሚለውን ጭምር ለማየት ነውና ይሄንን አድርግ፣ ይሄንን አታድርግ የምትለው ነገር ትቀር ነበር። ይሄን ሁሉ ያልከውን ብለ በዚህ ኤነርጂ መጨረሻ ላይ ደግሞ የሆነች ሰከንድ ያንን ብታነሳው በጣም ፓወርፉል ይሆን ነበረ። ልጅ አስተዳደግ ላይ አላሳመንከኝም። አሳምኑኛል። የአባትነት እየተፈተንኩ ነው ብዬ አንተን ባማክርህ ካንተ ጥሩ ነገር አግኝቻለሁ ለማለት ትንሽ ይከብደኛል። የዳኞች ውጤት ደርሶናል። ከምስጋናው በለጠ፣ ከዘላለም ኮርሳ፣ ከፍስሐ እሸቱ ወደ ቀጣይ ዙር ያለፈው እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ፣ በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ፣ ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ፣ ማን እንደ እናት? እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን። የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ። ወደ ቀጣይ ዙር ያለፈው ፍስሐ እሸቱ እኔ ደግሞ ለዘላለም ነው
መልእክት ያለኝ አርስቷን ሳትካት እንጂ በጣም ጎበዝ አነቃቂ ስለሆንክ እኛ እንደ ሎኒ አግሮ ኢንዱስትሪ ሴቶችና እናቶች ላይ በዶሮ እርባታ ዙሪያ እየሰራን ያለ ነው። ያው ከእናት ባንክም ጭምር ጋር ነው አብረን የምንሰራው። ለነዛ ሴቶች አነቃቂ ንግግርን በማድረግ በማገዝ ከኛ ጋር አብረን እንድትሰራ እኛ የስራ እድል ሰጠንህ እንጂ እኛ አንተን በማግኘት ደግሞ እድለኛ መሆናችንን እንገልጻለን። አመሰግናለሁ። ስራችሁን በጣም እንጠብቃለን። ብዙ ጊዜ ነው እናንተ ላይ ያወጣ ነው። እኔ ፐርሰናሊ አብሬያችሁ ልሰራ በጣም ዝግጁ ነኝ። አልተሸነፋችሁ። ቴንክ ዩ